ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን ካፓይ ቴሌቪዥን የዕለተ ሐሙስ የሰኔ 29/2015 ዓመተ ምህረት አባይ ዜና የመረጃ ሰዓታችን ተጀምሯል። የኢትዮጵያ ፓርላማ እንዲበተንና ጠቅላይ ሚኒስትሩ ስልጣናቸውን ለቀው ለሲቪል አስተዳደር እንዲያስረክቡ በዛሬው ፓርላማ መጠየቃቸውንና በፓርላማው ስለተነሱ ሌሎች ጥያቄዎችና የጠቅላይ ሚኒስትሩ ምላሽና ማብራሪያ በሰፊው እንዳስሰዋለን። እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ ለኤቢሲ ህንጻ ግንባታ የሰጡትን ትኩረት ለይዘት ዝግጅት ለተቋሙ ነጻነት እንዲሰጡ ኢዜማ መጠየቁን፣ ኢትዮጵያ ከፍተኛ ቁጥር ያላቸው ስደተኞችን እያስተናገደች መሆኗ መገለጹን ጨምሮ የሰዓቱን አዳዲስ ዳውት ዘናል ዜናዎቹን እየመረው ዳሩ ሰላም ተሾመ ከናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ፓርላማ እንዲበተንና ጠቅላይ ሚኒስትሩ ስልጣናቸውን ለቀው ለሲቪል አስተዳደር እንዲያስረክቡ ተጠየቀ። የህዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት 6ኛውን ሁለተኛ ዓመት የሥራ ዘመን 28ኛ ስብሰባውን አካሂዷል። ምክር ቤቱ በስብሰባው የ27ኛ መደበኛ ስብሰባ ቃለ ጉባኤን መርምሮ አጽድቋል። የምክር ቤት አባላትም ለጠቅላይ ሚኒስትሩ በ2015 በጀት ዓመት የሥራ አፈጻጸም ሪፖርት ላይ ጥያቄዎችን አቅርበዋል። ጠቅላይ ሚኒስትሩ የፌደራል መንግስት የ2015 በጀት ዓመት የሥራ አፈጻጸም ሪፖርት ላይ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ጥያቄዎቹም በሰላምና ደህንነት፣ በልማትና መልካም አስተዳደር እንዲሁም በበጀት ዓመቱ የተከናወኑ አጠቃላይ ተግባራት ላይ ያተኮሩ ናቸው። በምክር ቤቱ ለጠቅላይ ሚኒስትሩ ጥያቄ ያቀረቡት መሐመድ አህመድ ህወሓት አሁንም ከውድቀቱ ያልተማረ መሆኑና ዛሬም የትግራይ ክልልና መላው ኢትዮጵያን መልሶ ጦርነት ውስጥ ለመክተት እየተንቀሳቀሰ እንዳለ አሁንም ይነሳል። ወቅታዊ የትግራይ ክልል ሁኔታዎች ማብራሪያ ይሰጥበት ሲሉ ጠይቀዋል። ህወሓት ከውድቀቱ እንዳልተማረና ዛሬም የትግራይ ክልል ህዝብም ሆነ አጠቃላይ ኢትዮጵያን መልሶ ጦርነት ውስጥ ለመክተት እየተንቀሳቀሰ እንዳለ ስጋት ይነሳል። ከዚህ አኳያ የሰላም ስምምነቱ አፈጻጸምና የትግራይ ክልል ያለበት አሁናዊ ሁኔታ ማብራሪያ ቢሰጥበት። ሌላው የምክር ቤት አባል አዳነ ተሾመ ዜጎችን በማገት በሚሊየን ገንዘብ መጠየቅ የዜጎችን ሰላም ወጥቶ መግባት ጥያቄ ውስጥ ከቶታል። በአማራና ኦሮሚያ ክልሎች ያሉ ችግሮች በዘላቂነት እንዲፈቱና የህዝቡን ሰላም ለማስጠበቅ ምን እየተሰራ ይገኛል? በሁሉም ክልሎች ያለው የልዩ ኃይሎች የመልሶ ማደራጀት ስራው በምን ደረጃ ላይ ይገኛል ሲሉ ጥያቄ አቅርበዋል። በሙሉ ልብ ወደ ልማት ስራው እንዳንመለስ በተለያዩ አካባቢዎች የሀገሪቱ አካባቢዎች ላይ ዜጎች ላይ ድንገተኛ አደጋ በማድረስና የሰዎችን ህይወት በመቅጠፍ ዜጎችን በማገት በሚሊየን ገንዘብ መጠየቅ የዜጎች ሰላም ወጥቶ መግባት ጥያቄ ውስጥ እንዲገባ እያደረገው ይገኛል። ክቡር ጠቅላይ ሚኒስትር፣ በተለይ በአማራና በኦሮሚያ ክልል እየታየ ያለው ችግሮችን በዘላቂነት እንዲፈቱና የህዝቡን ሰላም ለማስጠበቅ በመንግስት በኩል ምን እየተሰራ ይገኛል? እንደ ሀገር የተጀመረው የህግ የበላይነት ማስከበር ስራ በምን ደረጃ ላይ ይገኛል? በሁለተኛ ደረጃ ከሰላምና ደህንነት ስራዎች አኳያ አስተማማኝና ዘላቂ ሰላም ለመገንባት የሚያስችል የጸጥታ ተቋማት ሪፎርምና ተቋማት ነፃና ገለልተኛ ሆነው እንዲያገለግሉ ከፍተኛ ስራ ተሰርቷል። በመሆኑም እንደ ሀገር አንድ ጠንካራ የጸጥታ ተቋም እንዲኖር የሚለውን የህዝብ ጥያቄ በመንግስት በኩል ምላሽ አግኝቶ የጸጥታ ኃይላችንን የበለጠ ማጠናከርና ውጤታማ ለማድረግ የልዩ ኃይል መልሶ ማደራጀት ስራ መሰራቱ አግባብነት ያለው ነው። ሆኖም ግን በአፈጻጸም ደረጃ ከመልሶ ማደራጀቱ ስራ ጋር ተያይዞ አንዳንድ ችግሮች መፈጠራቸው ይታወቃል። ክቡር ጠቅላይ ሚኒስትር፣ በተለይም በአማራ ክልል የተፈጠረው ችግር መንስኤውን ለይቶ ለመፍታት ምን ታስቧል? በአጠቃላይ እንደ ሀገር በሁሉም ክልሎች ያለው የመልሶ ማደራጀት ስራው በምን ደረጃ ላይ እንደሚገኝ ማብራሪያ ይሰጥበት። አቶ ብርሃኑ አንካራ በበኩላቸው ከጎረቤት ሀገራት በተለይ ከኤርትራ ጋር ያለን ግንኙነት እንዴት ይታያል? ኢትዮጵያ የወደብ ተጠቃሚ ለማድረግ የተጀመሩ ስራዎች እንዴት ይታያሉ ሲሉ ጠይቀዋል። ዓለም በአሁኑ ወቅት አንድ መንደር እስከ መምሰል በደረሰችበት በዚህ እጅግ ፈጣንና ተለዋጭ ሁኔታ ውስጥ ጠንካራ ቀጠናዊ አህጉራዊና ዓለም አቀፋዊ ትብብርና መልካም የዲፕሎማሲ ግንኙነቶች ወሳኝ ሚና ይኖራቸዋል። በመሆኑም እስካሁን የተመዘገቡ ኢኮኖሚያዊና ፖለቲካዊ ድሎችን ይበልጥ ለማጽናትና ለማጎልበት የሀገር ውስጥ ሰላምና ህብረ ብሔራዊ አንድነት ቅድሚያ የሚሰጠው ተግባር መሆኑ እንደተጠበቀ ሆኖ የውጭ ግንኙነት ስራዎቻችን በተለይም ከጎረቤት ሀገሮች ጋር ያለ ጤናማ ግንኙነት በጣም ወሳኝ ይሆናል።
كلوت ودي باغراتشن بزي رغد بكفتنيا ونيتا يتسرو سراوش امركو تيتوش تغنتوال هونوم تلواج عالموست اندموناتشن متن عند جزي تفترت روغنونت يكتل المالت اي تشالم كبر تقلع مصر كزي انصار باونو جزي كغوربي تاغرو تشاتشن غار بتلي كيرترا غار يالن غنونت انديت يتايال اندوم إثيوبيا يكاي باهر فورم أبالن تونننا يودب تتكامي يميتون بطن الدل كمفتر أنصار يتجمع روس روج انديت قلس عالو يهزب توكيوش مكربيت أبالو دكتر دسالين جاني تقلاي منسترو سلطانات شول لقو لسيفيل أسترادر اندياس ركبو بارلاماوم اندي بطن تأيقوال دكتر دسالين إثيوبيا هاقرايو كوس وست مونواننا لزهم يرارقات يبلت اقنا مراشو منقست انديهم يتقلاي منسترو يودك أمرارنو سلو تناقروال هاقريتون كزي چقر لماوتات يهاقرايو كوس مفته أفلالاك كوباي اندي زغاج تأيقوال بلسقنا بارتي مراشو منقست مونوانا بارلامو اقراتشو هدباتش بات يبولتكا كركب وين political deadlock ما وقعت سلام ما يشلو سلطانو لجيزاوي سيبل أسترادر نياس ركتبو يهز توقعش مكربيت عوالاتم بإفادوي هدى منبستان قد سلسانو سانقس عند مسارت بمكربيتو فكاد مكربيتون اندي باتنونا لادس مرچ آمنگرون اندي ترغو دكتور دسالين بمبرر أشجو تكلم مستر دكتور أبي أحمد ودرسلت أن كم تبت مجابي تلت شاسر أمت جمرو أجيتوس أسبو يمدود يهاجرتو بوليتيكاوي مهبراوينا إقonomيو تكروج وداهو لنتناوك أوس مشجعراتون مشفافن بمايتشال بدر جالي مدرساتون مقلتال أكلم يفتس رأتون مكوننوال تكلم مستر أبي ودمبر سلت أن كم تبت كمجابي تلت شاسر أمت أمرت جمرو يتوس عصوية هدوتي هاقراتشن فولتكاوي إيكونومياوي نام هاقراتي شكروش أهل لي ودهو لانتانوي كأوس مشاق هاقراتشون مشافافن بماش كالب الدرجالي درسوال بلسق النام الراشو بمدستو يتوبي أنهز بسلام وطو يميقا بابت نقاديو كبوتا بوتا تنكساق سو سرطونا نقدو يمينو ربت گذاره مرتزرنا مادادره با وقت آگین تو آرسوی می‌ولابت اندیوم کتامیون یمیک اول بات بونه تا مفترال چال. یه تو پیاز بچه گاریه تا تبسه برها بیه تسکاین. یم رود نتو بزک تانیا اقتصادی درجه لی یمیک کنیا وگرناشن کج و دافور یم براون نرونم کا مغفات و دماچل بات درجه درسال. اقتصادیو ثامن. مكتلين يانواري ينبرون تمتو ودرنة ولا الوربان سرات أن التسفى أفضل يقراتشن ينقى تسفى هون وطاتوشم أقراتشو وستسفى بماتاتاتشو سدتن بچن يامرچ عدل قوتال زيقوش بس أرارات هاي تابدتالو بميليان بريد تأييك باتشوال يمنقس تيزاب تامواكر بتلين بوليس رغمو أماراتشننا ياماراليه كانن يا مرهز يا كوتشم بمانسة تاچونا منقسم بتلاقي أي منقد بمتج تاچو بتشا يفترى أنجلي يتسد تاچو بمان تاچو بجملة تسرالو بجملة كسرالو فرد بيت من هذا عسيل تاچو بوليس كله سووا تناصرو يا بويار يهتو كيا ملكا بوليتيكا بمولو يا دارس غمين بالدرجة هاجر أشين هلو ما كاويو شدم مدرهنوا مولام راكلل عدس يتورنت كتانا تدربان كفيل أورمي أكلل يتورنت كتانا هنو باجتوان تقرأي أماران نفار فايدة بالمبرو يبلسقنا نهوات يسلطات تورنت مكدات دقوان بينشانغول غامبيلا أبزانيو يدو ويتو تاكاويو چم كليلو چتالي يايدنم بمهادراي زرفو بيهون وانجل تبراكتوان كهولت متوشي بلاي سوچ ويمزيگوچ بمندس بيتاچو فرسو غدانا إلى يودقوان اندبلس قناشو مامن تابابان هدهاي دها تدرقوان بميليان يميت أبوزي قوشن بسامينونا بمقراوي عقراش كفلوش بنبرو تقررنتنا ماننت تقور تقاتوش يوست تفناكاي هونو يساقوك عنورو يقفان باللفت عم سامتات بميليان يميت قطرو زي قوش هيوتاچو انتندقوان لذي هلنتناوي هادراي بسكلكل
ቀውስና ውድመት ወይም ሀገራዊ መክሸፍ ዋነኛ ተጠያቂው የብልጽግና መራሽ መንግስትና የርሶ የወደቀ አመራር ወይም ፌልድ ሊደርሺፕ ነው። ገዢው ፓርቲ በነቢብ ብልጽግናን አመጣለሁ ይያለ ቢብል ቢገዘፍም በተግባር ለኢትዮጵያ ህዝብ ያመጣለት ግን ጉስቁልና ሆኗል። ብልጽግና አገርን ከቀውስ ማውጣት ካልቻለና ዋነኛ ተቃዋሚ ፓርቲዎችም የብልጽግና ወይም ያገዛዙ አገልጋይ በመሆናቸውና የችግሩ ማካል በመሆናቸው ከፓርቲዎቹ የሚጠበቅ መፍትሄ አይኖርም። ክቡር ጠቅላይ ሚኒስትር፣ ለወደቀው የርሶና የብልጽግና ፓርቲው አመራር መፍትሄው ምንድነው? የሀገራዊ ቀውስ መፍትሄ አፈላላጊ ጉባኤ እንዲዘጋጅ አድርገው ሳይረፍ ለሀገራዊ ቀውሱ መፍትሄ መላ ቢበጅ አይሻልም ወይ? ጠቅላይ ሚኒስትሩ በመላሻቸው በዚህ አመት የኢትዮጵያ ምጣኔ ሀብት 6.1 እድገት ማስመዝገብ መቻሉና በቀጣዩ አመት ደግሞ 6.4 የምጣኔ ሀብት እድገት ሊኖር እንደሚችል መተንበዩን ገልጸዋል። ጠቅላይ ሚኒስትሩ ሁለተኛው የሀገር በቀል ኢኮኖሚ ማሻሻያ መርሃ ግብር በመተግበር ላይ መሆኑን ጠቁመዋል። በሌላ በኩል ደግሞ በዚህ አመት የኑሮ ውድነቱ 37% ደርሶ እንደነበርና ቁጥሩን ወደ 30% መቀነስ መቻሉንም አብራርተዋል። የኢትዮጵያ መንግስት ሳይሆን ራሱ IMF ቀደም ሲል ያቀረቡትን ዳታ እና ትንበያ የሰጠው IMF የኢትዮጵያን እድገት በሚመለከት የባለፈውን አመት 6.4% እድገት እንዳለ የዚህ አመት ቢያንስ 6.1% እድገት እንደሚኖር በሚቀጥለው አመት ከፍ ብሎ 6.4% እንደሚያድግ ተንብዮአል። በሰብሳራም በኢትዮጵያ ልክ እድገት ያረጋግጣል ተብሎ ተነበየ ሀገር የለም። በዓለምም ፈጣን እድገት ያመጡ ካሉ ጥቂት ሀገራት አንዷ ኢትዮጵያ ነች። ብንፈልግም ባንፈልግም እውነቱ ይሄ ነው። የትኛውም ፋይናንስ የሚያቅ ማንኛውም ስራ የሚያቅ ስራ ሰርቶ የሚያቅ ማንኛውም የተገለጠ አይን ያለው ሰው ምንም አይነት አስተማሪ መረጃ ሳያገኝ አዲስ አበባ ተንቀሳቅሶ፣ ባህር ዳር ተንቀሳቅሶ፣ አርባሚ ተንቀሳቅሶ፣ ጅማ ተንቀሳቅሶ ኢትዮጵያ ውስጥ እድገት የሚታይ የሚዳሰስ ነገር በሳይንስ በቁጥር ከሚቀመጠው ባሻገር የሚታይ ነው። ይሄ በዓለም ላይ ፈጣን እድገት እያመጣ ያለ ኢኮኖሚ በዚህ አመት እኛ ቢያንስ 7.5% እድገት እንጠብቃለን። ቢያንስ 7.5% እድገት ይመጣል ብለን እንጠብቃለን። የሚጠቃለለው መስከረም ስለሆነ ከወዲሁ ማስቀመጥ አይቻልም። ይህን እድገት የሚያረጋግጡ ዋና ዋና ዘርፎች ለምሳሌ የግብርናን ዘርፍ ብንወስድ በኢትዮጵያ ኢኮኖሚ ውስጥ 33% ድርሻ አለ። ግብርና በኢትዮጵያ ኢኮኖሚ ውስጥ 1/3 ድርሻ ይይዛል። ይህ ሴክተር በዘንድሮ አመት 6.3% እድገት ሊያመጣ እንደሚችል ይጠበቃል። የዚህ እድገት ምንጮች አንደኛ ሲሪየልስ ናቸው። ሩዝ፣ ስንዴ፣ በቆሎ የመሳሰሉት የሚያመጡት እድገት የግብርና ሴክተሩን ከፍ ያደርገዋል። ኢትዮጵያ ውስጥ በስንዴ ምርት የመጣውን እድገት ማየት የማይችል አፍሪካዊ በሌለበት እንዴት ኢትዮጵያ ይኖራል? ድፍን አፍሪካ እኮ ኢትዮጵያን ስንዴ እድገት አምኖ ተቀብሎ ኢትዮጵያ በስንዴ አምራች በአፍሪካ ከፍተኛውን ቦታ መያዟን አምኖ አብረን እንድንሰራና እንድናግዝ ጥያቄ ያቀርባል። ይሄን መገንዘብ ኢትዮጵያ መቸገር የለበትም። ከህዝብ ተወካዮች ምክር ቤት መረጃዎቻችን ወጣ ስንል ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢቢሲ ህንጻ ግንባታ የሰጡትን ትኩረት ለይዘት ዝግጅት ለተቋሙ ነጻነት እንዲሰጡ ኢዜማ ጠይቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በትላንትናው ዕለት የተመረቀውን የኢቢሲ የሚዲያ ኮምፕሌክስን በሚመለከት መንግስት ለተቋሙ ነጻነት እንዲሰጠው አበክሮ ጠይቋል። ፓርቲው በመግለጫው በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት የስልጣን ርካብና መንበር ከተቆጣጠረ በኋላ
ተስፋ የተጠበቀው ቀርቶ ኢቢሲ የገዡ ብልጽግና ፓርቲ ድምጽ ሆኖ ቀርቷል ሲል ገልጿል። ኢቢሲ የብልጽግና ፓርቲን ጉባኤ ለረጅም ሰዓታት በቀጥታ ስርጭት ለማስተላለፍ አላመነታም ያለው ኢዜማ የሌሎች ፓርቲዎችን የአምስት ደቂቃ ሙሉ መግለጫ ሳይቆራረጥ ለማስተላለፍ ሲቸገር አይተናል ሲል ቅሬታውን አቅርቧል። ኢዜማ ከዚህ ቀደም ባወጣቸው መግለጫዎች የህዝብ መገናኛ ብዙሃን ነጻ ሆነው እንዲቀሳቀሱ የሚመለከታቸውን የመንግስት አካላት አጥብቆ ሲጠይቅ መቆየቱን አስታውሷል። ይህ በእንዲህ ባለበት ሁኔታ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ወደ አዲስ የማሰራጫ ህንጻ መሸጋገሩን አስታውቋል ብሏል። ኢቢሲ አዲስ ህንጻ ውስጥ መግባቱን አስታኮ መሪ ቃሉን ቀይሮ ለኢትዮጵያ ልዕልና በሚል መርህ እንደሚመራ እያበሰረ ነው ያለው ፓርቲው ከሰሞኑ በሰራው ዘገባም ችግሮቹን አምኖ ለማሻሻል ቁርጠኛ መሆኑንና ከዚህ በፊት የፖለቲካ ፓርቲዎች በህዝብ መገናኛ ብዙሃን የአየር ሰዓት እንደሚነፈጉ ሲገልጽ ማስተዋላችን ይበል የሚያሰኝ ነው፣ ቃላችሁን እንደምትጠብቁም ተስፋ እናደርጋለን ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድም ለኢቢሲ ህንጻ ግንባታ የሰጡትን ትኩረት ለይዘት ዝግጅት ነጻነትም እንዲሰጡ ያሳሰበው ኢዜማ ይህን አለማድረግ ግን በሀገር ሀብትና በህዝብ ጥቅም ላይ መቆመር እንደሆነ ሊገነዘቡት ይገባል ብሏል። ኢትዮጵያ ከፍተኛ ቁጥር ያላቸው ስደተኞችን እያስተናገደች መሆኗ ተገለጸ። ኢትዮጵያ ከፍተኛ ቁጥር ያለው ስደተኞችን እያስተናገደች መሆኗ በዓለም አቀፍ ደረጃ ምስጋና የሚያሰጣት ነው ሲሉ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ምክትል ኮሚሽነር ኬሊ ክሊመንትስ ገልጸዋል። ምክትል ኮሚሽነሯ በጋምቤላ ክልል በጀዌ ስደተኛ ጣቢያን ለስደተኛው የተሰሩ የገቢ ማመንጫ ስራዎችንና የመሰረተ ልማት ተቋማትን ተመልክተዋል። በዓለም ላይ ያለው የስደተኛ ቁጥር መብዛት ጋር ተያይዞና በተለያዩ ምክንያቶች የምግብ እጥረት እንዳይኖር ስደተኛው በልማት ተሳታፊ መሆን መቻል አለበት ብለው ለጋሽ ድርጅቶች ከሚያደርጉት እገዛ በተጨማሪ በሚኖሩበት ካምፕ ስራ ፈጣሪ ገቢ አመንጭ መሆን ይገባል ሲሉ አሳስበዋል። ስደተኛው የራሱን ገቢ ማመንጨት እንዲችል ለማድረግም ተባባሪ አካላት አጋዥ መሆን እንዳለባቸው ተናግረዋል። የስደተኞችና ተመላሾች አገልግሎት ዳይሬክተር አቶ ተስፋሁን ጎበዛይ እንዳሉት ኢትዮጵያ የዓለም አቀፍ የስደተኞች ቅበላና ጥበቃ ሕግን አክብራ በብዙ ሺዎች የሚቆጠሩትን ተቀብላ እያስተናገደች መሆኗን ጠቁመዋል። በጋምቤላ ክልል ጀዌ ስደተኛ ጣቢያ የተደረገው ጉብኝት ዓላማም ለጋሽ ድርጅቶች ስደተኛው በሚኖርባቸው ካምፖች ያሉ ችግሮችን የማሳየትና በቀጣይ ከተባባሪ አካላት ጋር የመፍትሄ አቅጣጫ ለማስቀመጥ ነው ብለዋል። በጋምቤላ ክልል 383,000 ስደተኞች በሰባት የስደተኞች መጠለያ ካምፕ የተለያዩ አገልግሎቶችን በማግኘት ላይ መሆናቸውን የስደተኞችና ተመላሾች አገልግሎት መረጃ ያሳያል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የዜና ውጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ጊዜ